በሞት ማካከል ማልፍ ያለው ኢትዮጵያ የሸለመችን መረሳት የሌለበት በደንብ መሰመር ያለበት ኢትዮጵያ ላደረኩት ነገር የሸለመችን የነገርኳችሁን በቀደመው ቪዲዮ ውስጥ ያለውን ስቃይ ነው አመሰግናለሁ መምህርና አክቲቪስቱ ታዬ ቦጋለ ከቀናት ታፈና በኋላ ቤተሰባቸውን መቀላቀላቸው ተሰምቷል ነገር ግን ድብደባ ተፈጽሙባቸዋል አቶ ታዬ ባለፈው አርብ በመንግስት ታፍነው ያሉበት ሳይታወቅ እንደ ቆዩ አይዘነጋም አሁን ቤተሰባቸውን ከተቀላቀሉ በኋላ በለቀቁት ቪዲዮ ታዲያ ሀገር ኢትዮጵያ ለሸለምሽን ሽልማት አመሰግናለሁ ሲሉ ለደረሰባቸው አካላዊ ጥቃት ስላቃዘል ሰጥቷል የታሪክ መምህሩ ያስተላለፉትን መልእክት በዝርዝር ወደ እናንተ እናደርሳለን የሶማሌ ጉዳዮች ኮንግረስ ጠቅላይ ሚኒስትር አብይ አህመድ ላይ የሰላ ተቸስ ሰንዝሯል የሶማሌ ጉዳዮች ኮንግረስ ጠቅላይ ሚኒስትሩ ከካራማራ ታሪክ ጋር በተገናኘ ፈጽመው ታላለው ተግባር ይቅርታ ይጠይቁ ያለው ሲሆን የሶማሌ ክልል ረዕሰ መስተዳድር ሙስጠፊ መሐመድን ደግሞ ምስለኔ ሲል አጣጥሏቸዋል የሶማሌ ጉዳዮች ኮንግረስ በጠቅላይ ሚኒስትሩ ላይ ከፍተኛ ተቸት የሰነዘረውና ይቅርታ ይጠይቁ ያለው ለምንድ ነው የክልሉን ረዕሰ መስተዳድር ሙስጠፊ መሐመድንስ ምስለኔ ሲል የወረፋቸው በምን ምክንያት ይሆን ምላሹን በዜናችን እንነገራቸው እናገኛችኋለን ሱዳን የሚገኘው የሳምሪ ቡድን በአማራ ክልል ጥቃት ፈጸመ የትህነግ የሽብር ክንፍ የሆነው ሳምሪ የተባለው ቡድን በሁመራ በኩል የቀን ሰራተኞችን በእሳት አቃጥሎ መግደሉ ተሰምቷል የንብረቱ ውድመትም አድርሷል በዝርዝር የምንመለከተው ጉዳይ ነው ጤፍ ከአሜሪካ ወደ ኢትዮጵያ ሊላክ ነው ተባለ ለወትሮ ጤፍ የሚላከው ከኢትዮጵያ ወደ አሜሪካ የነበረ ሲሆን አሁን ደግሞ በተቃራኒው ጤፍ ከአሜሪካ ወደ ኢትዮጵያ የመላክ እቅድ እንዳለ ተሰምቷል ይህ የሚሆነው እንዴት ነው የሚለውን በዜናችን እንመለከታለን ወደ ቤተሰቦ ግለሰቦቻችን ከነዚህ ርዕሰ ጉዳዮቻችን በተጨማሪ የፌዴራሉ መንግስት የአማራ ታጣቂዎችን ከክልል ያስወጣልኝ ሲል የትግራይ ክልል መጠየቁም የአፍሪካ ህብረት መንግስትንና ኦነግ ሸኔን እንዲያደራድር ሲሉም የፓርላማ አባላት መጠየቃቸው ከህግ ወጦቹ ተሾምን ባዮች መካከል አንድ ግለሰብ ቤተ ክርስቲያን ይቅርታ መጠየቃቸው እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች በዜናችን አካተናል እናንተም እስከ መጨረሻው አብራችሁ እንድትሆኑም ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደውል ምልክቷን የ ጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው በድሬሮ ቃል ለሚገኙ ተፈናቃዮች የመቶ ሺህ ብር ድጋፍ ተደረገ ብፁ አቡነ ኤርሚያስ የሰሜን ሁሉ ሀገረ ስብከት ሊቀ ጳጳስ ከኦሮሚያ ክልል የተለያዩ ዞኖች ተፈናቅለው በድሬሮ ቃ በጃራ መጠለያ ጣቢያ የሚገኙ ወገኖችን ጎብኝተዋል በጎብኝታቸውም ወቅት ሀገረ ስብከቱም የመቶ ሺህ ብር የጫማ ድጋፍ ማድረጉን ብፁነታቸው ገልጸው ሽማግሌዎች እናቶችና ህፃናት በከፋ ኗኗር ውስጥ በመሆናቸው በጎ አድራጊዎችና ለጋሽ ድርጅቶች አስቸኳይ ድጋፍ እንዲያደርጉ ጥሪ አቅርበዋል በጊዜያዊ መጠለያ ውስጥ የሚገኙ ዜጎች ሻና ልብ ሰባሪ በመሆኑ መንግስት መንግስታዊ ያልሆኑ ድርጅቶችና የማህበረሰብ አንቄዎች ማህበራዊ ኃላፊነታቸውን እንዲወጡ አባታዊ መልእክት አስተላልፈዋል ከተለያዩ የኦሮሚያ ክልል ተፈናቅለው በሰሜን ወሎ ዞን ብቻም 47 ወገኖች በጊዜ መጠለያ እንደሚኖሩና ከእነዚህ ውስጥ ድሬ ሮቃ ወይንም ጃራ መጠለያ ጣቢ የሚገኙት አስር ሺህ መሆናቸውንም ከዞኑ ምግብ ዋስትና ጽፈት ቤት የተገኘው መረጃ ያመላክታል በህገወጥ መንገድ ኤጲስቆጶስነትን ተሾመናል ካሉት አካላት መካከል አንዱም ይቅርታ ጠየቁም በቀድሞ ስማቸው አባ ኃይለ ኢየሱስ የተባሉ ግለሰብ በህገወጥ መንገድ ተከናወነ በተባለው ሲመተ ጳጳሳት በመሳትፋቸው ተጸጽች ያለው ሲሉ ይቅርታ ጠይቀዋል ግለሰቡ የይቅርታ ደብዳቤያቸውን ለቅዱስ ሲኖዶስ ዋና ለብፁ አቡነ ጴጥሮስ አቅርቧል ግለሰቡ የይቅርታ ደብዳቤያቸውን ያስገቡት ቅዱስ ሲኖዶስ በህገወጥ መንገድ ለተሾመው አካላት የተሰጠውን ቀነገደብ ተጠቅመው መሆኑን ተዋህዶ ሚዲያ ማዕከል ዘግቧል የአፍሪካ ህብረት መንግስትንና ኦነግሸኔ እንዲያደራድር የፓርላማ አባላት ጠየቁ ተባለ የአፍሪካ ህብረት በኦሮሚያ ክልል የሚንቀሳቀሰውን ታጣቂ ኃይልና መንግስትን ያደራድር ሲሉ ከኦሮሚያ ክልል የተመረጡ የህዝብ ተወካዮች ምክር ቤት አባላት ጠይቀዋል ህብረቱ በክልሉ ለአራት ዓመታት የበርካቶችን ህይወት የቀጠፈውን ውጊያ አቅልሎ ማየቱ ያሳዝናል ሲሉም የፓርላማ አባላቱ መግለጻቸውን የተዘገበው የተወካዮች ምክር ቤት አባላቱ ጥያቄውን ያቀረቡት በኦሮሚያ ክልል ያለውን ሁኔታ አስመልክቶ ሰኞ መጋቢት 11 ቀን 2015 ዓም ለአፍሪካ ህብረት በጻፉት ደብዳቤ ነው ኢትዮጵያ ኢንሳይደር ተመለከትኩት ሲል እንደዘገበው ዘገባ ከሆነ ባለአንድ ገጽ ደብዳቤው በትግራይ የተፈጠረው ሰላም በኦሮሚያም እንዲደገም እንፈልጋለን ስለዚህ የአፍሪካ ህብረት ጣልቃ ገብቶ እንዲያደራድርና ህዝባችንም በሰላም እንዲኖር እንጠይቃለን ይላል በእንግሊዝኛ ቋንቋ የተጻፈው የሆ ደብዳቤ በኦሮሚያ ክልል ለሚንቀሳቀሰውና የፓርላማ አባላቱ የታጠቀ ኃይል ሲሉት ለጠሩት ለኦነግ ሸኔ ከክልሉ መንግስት በኩል በቅርቡ የእርቅ ጥሪ መቅረቡን አስታውሰዋል የኦሮሚያ ክልል ረሰ መስተዳድሩ ሽመልስ አብዲሳ በክልሉ የሚንቀሳቀሱ ታጣቂዎች ወደ እርቅ እንዲመጡ ጥሪ ያቀረቡት ከአንድ ወር በፊት የካቴት 10 ቀን 2015 ዓ ም በተካሄደውም የጨፍ የኦሮሚያ ጉባኤ ላይ ነበረ ከኦሮሚያ ክልል የተመረጡ የህዝብ ተወካዮች ምክር ቤት አባላቱ ታዲያ የአፍሪካ ህብረት መንግስትንና ታጣቂ ያሉትን ቡድን የማሸማገል ሚና እንዲወጣ እንደሚፈልጉ ነው የገለጹት በፓርላማው የኦሮሚያ ክልል ተመራጮች አስተባባሪ አቶ ብዙ አየው ደገፉ በሁለቱም ወገኖች በኩል ኮሚቴ ተዋቅሮ በአዲስ አበባ ከተማ የሚሆን በሌላ ቦታ ውይይት እንዲደረግ የፓርላማ አባላቱ ፍላጎት እንዳላቸው ገልጸዋል የአፍሪካ ህብረት ይህንን እንዲያወያየን የጠየቅ ነው ሲሉም በደብዳቤያቸው ያቀረቡትን ጥሪ አስረድተዋል ይላል ኢትዮጵያ የፓርላማ አባላቱን ሰኞ ጠዋት በአፍሪካ ህብረት ዋና መስሪያ ቤት በአካል ተገኝተው ያስገቡት ይህ ደብዳቤ በህብረቱ ላይ የተሰነዘረ ወቀሳንም አካቷል በአፍሪካ ህብረት መሪነት ለሰሜን ኢትዮጵያ ጦርነት ልባት መገኘቱ አስደስቶናል ያሉት የፓርላማ ተመራጮቹ በኦሮሚያ ክልል ላሉ የጸጥታ ችግር ተመሳሳይ ጥረት ሊደረግ ይገባ ነበር ብለዋል በኦሮሚያ ክልል ከአራት ዓመታት በላይ የፈጀውን ውጊያም የአፍሪካ ህብረት አቅልሎ መመልከቱ በጣም ሆናል ሲሉም የፓርላማ አባላቱ በደብዳቤያቸው ላይ አስፍረዋል ከኦሮሚያ ክልል የተመረጡት የፓርላማ አባላት በኦሮሚያ ክልል ያለው የጸጥታ ችግር በሰላማዊ መንገድ መፈታት አለበት የሚል አቋማቸውን ሲያሳውቁ የመጀመሪያቸው አይደለም የፓርላማ አባላቱም ከሶስት ወራት በፊት ገደማ ባቀረቡት ምክር ሀሳብ ለክልሉ የጸጥታ ችግር መፍትሄ ለማምጣት የሰላም ስምምነት መደረግ አለበት የሚል ምክር ሐሳብም አቅርበው ነበር ይህንኑ ምክር ሐሳባቸውንም የጠቅላይ ሚኒስትር ጽፈት ቤትና የኦሮሚያ ክልል መንግስትን ጨምሮ ለስድስት አካላት በጻፉት ደብዳቤ በወቅቱ አስታውቀዋል ይላል ዘገባው የትግራይ ክልል መንግስት የአማራ ታጣቂዎችን በተመለከተ ለፌዴራል መንግስቱ ጥሪ አቅርቧል የትግራይ ክልላዊ መንግስት የአማራ ክልል ታጣቂዎችን የፌዴራል መንግስት ከግዛት ያስወጣልኝ ሲል ጥያቄ አቅርቧል የክልሉ መንግስት በኮሚኒኬሽን ቢሮ ባወጣው መግለጫም የፌዴራል መንግስት በምዕራብ ደቡባዊና ሰሜን ምዕራብ የትግራይ ግዛቶች የአማራ ክልል ታጣቂዎች የሚፈጽሙትን የሰብአዊ መብት ጥሰት የማስቆም ኃላፊነት አለበት ሲል ነው መግለጫው በአማራ ክልል ታጣቂዎች ቁጥጥር ስር ባለችው አላማጣ ከተማ የአማራ ክልልን በመደገፍ የተካሄደው ሰልፍ ከአማራ ክልል ሌሎች አካባቢዎች በርካታ ሰዎችን ወደ ከተማ በማጓጓዝ የተደረገ ተቀባይነት የሌለው ሰልፍ ነው ሲል ሰልፉን አጣጥሎታል ጤፍን ከአሜሪካ ወደ ኢትዮጵያ መላክ ፈልጋል ይላሉ አንድ ባለሀብት ይህ ባለሀብት ገበሬ ከአሜሪካ ወደ ኢትዮጵያ ጤፍን መላክ እፈልጋለሁ ሲሉ መናገራቸው ተዘግቧል ገበሬው አቶ ተስፋ ድራር ይባላሉ ትውልድ ኤርትራዊ ናቸው ወደ አሜሪካ ያቀኑት ደግሞ በፈረንጆቹ አቆጣጠር በ981 መሆኑን ከአሜሪካ ድምፅ ራዲዮ ጋር በነበራቸው ቆይታ ተናግረዋል ለወትሮው ጤፍ ወደ አሜሪካ የሚላከው ከኢትዮጵያ ነበር አሁን ግን በተቃራኒው ከአሜሪካ ወደ ኢትዮጵያ መላክ እንደሚፈልጉ ነው አቶ ተስፋ ድራር የሚገልጹት ዛሬ ላይ የጤፍ ድቂትም ሆነ ጥሬ የጤፍ ምርት በተለያዩ የአሜሪካ መደብሮች ውስጥ ማግኘት እየተለመደ መጥቷል ከኢትዮጵያውያኑ ና ከኤርትራውያኑ በተጨማሪም ጤፍን የሚመገቡ የዩናይትድ ስቴትስ ነዋሪዎችም በርካቶች ናቸው ይላል የቪኤ ዘገባ ባለሀብቱ ገበሬ እንደሚናገሩት ታዲያም ጤፍን ወደ ኢትዮጵያ ለመላክ ማሰብ የጀመሩት ከአምስት ዓመት በፊት ነው ወደ ኢትዮጵያ በእርዳታ የሚላከው ጥራቱ የተጓደለ ስንዴ በመሆኑ እኔ ደግሞ ወደ ኢትዮጵያ የሚላከውን እርዳታ የአሜሪካ መንግስት ከኔ ጤፍ ገዝቶ እንዲልክ እየተነጋገርኩ ነው ሲሉን ነው የገለጹት ሳምሬ የተባለው የትህነግ አሸባሪ ክንፍ አሁንም በአማራዎች ላይ ጥቃት እየፈጸመ እንደሆነ ተሰምቷል በሱዳን የሚገኘው ሳምሬ የተባለው ቡድን አባላት ከአምስት በላይ የቀን ሰራተኞችንና 2500 ኩንታል በሳት ማቃጠላቸው የተሰማው በኢትዮጵያ በወልቃይ ጠገዴ ወይንም በሁመራ በኩል ከሱዳን ጋር በሚያዋስነው የሱዳን ጠረፍ የእርሻ አካባቢ በስደተኛ ወይንም በተፈናቃይ ስም በሱዳን ተጠልሎ የሚገኘው የትህነግ የሽብር ክንፍ የሆነው ሳምሪ ቡድን አባላት የቀን ሰራተኛ በመምሰል መጋቢ 9 ቀን 2015 ዓ ምህረት ይህን ጥቃት ፈጽሟል የተባለው ይህ የትህነግ የሽብር ክንፍ የሆነው ሳምሪ የተባለው ቡድን አባላት አቶ ነጋ ባንት ወደ ተባሉ የወልቃይ ጠገዴ ባለሀብት የእርሻ ካምፕ ሰርገው በመግባት ከአምስት በላይ የእርሻ ካምፑን የቀን ሰራተኞችን ባለሀብቱ ዘንድሮ ወዳመረቱት 2500 ኩንታል የጥጥ ክምር ውስጥ ወስደው በመጨመር በእሳት እንዳቃጠሏቸውና ከዚያም መሰወራቸውን ከስፍራው መረጃ ወጥቷል ተብሏል በዚህም መሰረት አንድ የቀን ሰራተኛ በእሳቱ ተቃጥሎ ህይወቱ እንዳለፈ የሚያሳይ ምስል በማህበራዊ ትስስር ገጽ ለይፋ ተደርጓል ቀሪዎቹ አራቱ ደግሞ ከባድ ጉዳት ደርሱባቸው ሆመራ ሆስፒታል ገብተዋል የተባለው በተጨማሪም የባለሀብቱ 2500 ኩንታል ጥጥም ሙሉ በሙሉ በቃጠሎ እንደወደመን የተነገረው ይህንም በተመለከተም አክቲቪስቱ ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ በአስነበበው ጽሑፍ ደግሞ አሸባሪነታቸውን ደግሞ ደጋግሞ አስመስክረዋል ብሏል እንኳን ተፈናቃይ ተብለው ተመልሰው ሰራተኛንን ብለው መጥተው የሚያወድማሉ ሽብርን ይፈጥራሉ እነዚህ ሳምሮ የተባሉትና የትህነግ የሽብር ቡድን አባላቶች ጥጥ ብቻ ሳይሆን ሰውንም በቁሙ አቃጥሏል ይህን የፈጸሙት ስራ ፈልገን ነው ብለው ሰርገው ከገቡ በኋላ ነው የሚፈጽሙት ግን ሽብር ነው ብሏል ትህነግና ወዳጆቹ ተፈናቀለብን የሚሉት ይህንን አሸባሪ ነው ሲልም ጌታቸው ፈራው በማህበራዊ ትስስር ገጹ ላይ የቀን ስራ ፈልገው መጥተው ገንዘብ ተቀብለው ሽብር ፈጥረው ሰው አቃጥሎ ይመለሳሉ የግድ መሳሪያ መያዝ አላስፈልጋቸውም ክብሪት በቂያቸው ነው ወልቃይ ጠገዴ ውስጥ የፈጸሙት ዘግናኝ ወንጀል አልበቃቸውም አሁንም ሽብርን ይፈጥራሉ ብሏል እነዚህን አሸባሪዎች ነው ታዲያ ተፈናቀሉብን የሚሉን እንደዚህ ያሉትን ነገ የንጹሐንን ንብረትና ቤትን ብቻ ሳይሆን ንጹሐን ሰዎችን በእሳት የሚያቃጥሉትን ነው እንመልሳቸዋለን የሚሉን አማራም ጠላቱን ሰው አርዶ መሄዱ ያልቆጨው ሰው በእሳት የሚያቃጠል አረመኔን ነው በተፈናቃይ ስም ተቀበል እየተባለ የሚገኘው እንደ ጌታቸው ሽፈሮ አገላለጽ ድሮም አሸባሪዎች እንደሆኑ ስንገልጽ ቆይተናል እነሱም አሸባሪነታቸውን በተግባር ሲያሳዩ ኖረዋል ያለው ጌታቸው ሽፈረው በቀጣይም ይሞክራሉ ዘር ጨፍጫፊን በተፈናቃይ ስም የሚቀበል የለም የምንለውም ስለምናውቃቸው ነው ዛሬ የተወሰኑት ያደረጉትን ነገ ይመለሱ የሚባሉት ህፃንና እናትን ጭምር ጨፍጭፈን ካላቃጠልን የሚሉ ናቸውና የሚፈቅድላቸው የለም ሲል ጉዳዩን በተመለከተ በማህበራዊ ትስር ገጹ ላይ ሀሳቡን አጋርቷል የሶማሌ ጉዳዮች ኮንግረንስ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከካራ ማራ ታሪክ ጋር በተገናኘ ፈጽሞታል ተግባር ይቅርታ ይጠይቋል የሶማሌ ጉዳዮች ኮንግረንስ የኢፌድሪ ጠቅላይ ሚኒስትር አብይ አህመድ ከካራ ታሪክ ጋር በተገናኘ ፈጽሞታል ላሉት ተግባር ይቅርታ ይጠይቋ ያለውም ሰኞ ዕለት ባወጣው መግለጫ ነው የኮንግረሱ መግለጫ የመጣውም ጠቅላይ ሚኒስትር አብይ አህመድ ቀዳሜ መጋቢ 9 ቀን 2015 ዓ.ም ካስመረቁት የመደመር ትውልድ ሲሉ ከሰየሙት መጽሐፍ ምርቃት በኋላ ነው በዚህ የምርቃት ስነ ላይ ጠቅላይ ሚኒስትር አብይ አህመድ በመድረኩ ለተገኙት የክልል መንግስታት ርዕሰ መስተዳድሮች መጽሐፉን በመሸጥ በሚገኘው ገቢ በየአካባቢያቸው ላሉ ቅርሶች እድሳት ለቤተ መንግስት ግንባታ እንዲሁም ለታሪክ ማስታወሻ ሙዚየም እንዲያውሉ የሚል መልእክት ማስተላለፋቸው ይታወሳል ጠቅላይ ሚኒስትሩ ከክልል ራስ መስተዳድሮች መካከል የሶማሌ ክልሉ ሙስጠፊ መሐመድን ወደ መድረክ ጋብዘው ካራማራን በማንሳት አባቶቻችን በዚያ ስፍራ ደምና ጥንታቸው ስለገበሩ መዘንጋት ስለሌለበት ከነታሪኩ ትውልድ እንዲያስረክቡ በማለት ገልጸውላቸው ነበር ይህን የተቃወመው የሶማሌ ጉዳዮች ኮንግረንስ ጠቅላይ ሚኒስትሩም የደርግ መንግስት በሶማሌ ዜጎቹ ላይ የፈጸመው ይህን የማይባል ጭፍጨፋ አናገፍ የኢትዮጵያ ህዝብ ሁሉ ድል እንደሆነ ሲናገሩ ተደምጧል ያለ ሲሆን ይህን ድል ሲሉ የጠሩትን ጭፍጨፋ ለመዘከርም መታሰቢያ እንዲሰራ ኮንግረሱ ምስለኔ ሲለጠራቸው አቶ ሙስጠፋ መሐመድ ከአደራ ጭምር ሰጥቷል ሲል ገልጿል በዚህ የካራ ድል ወይንም ጦርነት የቀድሞ አሶቪየት ህብረት ኩባም ደቡብ የመን እንዲሁም ምስራት ጀርመን የጦር እገዛ ማድረጋቸው ብቻ ሳይሆን እስከ ማርሻል ማድረግ ያላቸው የጦር መኮንኖቻቸውን ልከው ተሳትፈዋል ያለው ኮንግረሱ በካራ ማራ ላይ ምንም ጦርነት ባልተደረገበት ቦታ የካራ ድል ብሎ ማውራት ኢትዮጵያን መራለው ከሚል መሪ የሚጠበቅ አይደለም ሲል በመግለጫው አስፍሯል አክሎም ድል ተገኘ ቢባል እንደ አድዋው የኢትዮጵያ ሙሉ ድል ሳይሆን የውጭ ሀገር ምንደኞች የተሳተፉበት ድል ነው በማለት በወቅቱ የነበረው እውነታ የደርግ አገዛዝ የጅግጅጋ መያዝን ተከትሎ በካራ መራ ላይ የሶማሊ ህዝብን ለማሸማቀቅ ና የሶማሊያ መንግስት ተላላኪዎች ወይንም ሰርጎ ገቦች ናቸው ብሎ የሰየማቸውን ለመቅጣት የሶማሊ ሱልጣኖችን ውጋዞችን የሃይማኖት መሪዎችን አባቶችና እናቶችን እንዲሁም መጻናትን በጭካኔ የጨፈጨፈበት ለመላው የሶማሊ ህዝብ አሳዛኝ የታሪክ ሁነት ነው ሲል ነው ኮንግረንሱ የጠቀሰው በዚህም ኮንግረንሱ በስም የጠቀሳቸው ታዋቂ ሰዎች ተጨፍጭፏል ያለ ሲሆን ቦታውም እነሱ የተረሸኑበት ነው ብሏል በርካታ ሀብትና ንብረትም ወድሟል ሲል ነው የሚገልጸው የሶማሌ ጉዳዮች ኮንግረስ ጠቅላይ ሚኒስትሩ ከዚህ ጦረኛ ንግግራቸው ታርመው ለተግባራቸውም ዳግም ይቅርታ ይጠይቁ ያለ ሲሆን ዓለም አቀፉ ማህበረሰብም እንዲህ ያለውን ከፋፋይና ግጭት ፈልፋይ የጠቅላይ ሚኒስትሩ ንግግር ግዞ በኢትዮጵያ ውስጥ እንዲካሄድ ለምንፈልገው እርቅና ፍትሕ የበኩሉን እንዲወጣ ሲል ጥሪ አቅርቧል መምህርና አክቲቪስቱ ታየቦጋለ ከቤተሰባቸው ጋር ተቀላቀሉ መምህርና አክቲቪስት ታየቦጋለ ከታፈኑበት ተለቀው ከቤተሰቦቻቸው ጋር መቀላቀላቸውን ይሳት ዘግቧል የታሪክ መምህሩን አክቲቪስቱ ታየቦጋለ ከታፈኑበት ተለቀው ከቤተሰቦቻቸው ጋር የተቀላቀሉት ዛሬ ወደ ምሽት አካባቢ ነው ተብሏል መምህር ታየቦጋለ ባለፈው አርብ መጋቤት 8 ቀን 2015 ዓ ምት ልጃቸውን ከትምህርት ቤት አውጥተው በታክሲ ወደ ቤታቸው እየሄዱ ባሉበት ወቅት ነበረ ቦሌ ብራስ ቢሲኒያ ሆቴል አካባቢ ሲደርሱም የልጃቸውን ቦርሳና መሳቃ እንዲያዙም ማንነታቸው ያልታወቀ የታጠቁና ሲቪል የለበሱ ሰዎች ከተሳፈሩበት ታክሲ አውርደው እንደወሰደቸው የተዘገበው ቤተሰቦቻቸው ዛሬ መጋቢት 11 ቀን 2015 ዓ ም ምሽት ላይ ገለጹልኝ ሲል ኢሳት እንደዘገበው ላለፉት አራት ቀናት የት እንደነበሩ አያውቁም ሆኖም ግን ዛሬ ተለቀው ምሽት አንድ ሰዓት ተኩል አካባቢ ከቤተሰቦቻቸው ጋር ተቀላቅለዋል መምህር ታይቦ የኢትዮጵያን ታሪክ የሚያውቁ ለሀገራቸው ዜጎች መብት መከበርም የሚሟገቱ ናቸው ተብሏል እንዲሁም ቅድሚያ ሀገሪን እንጂ መንደር የሚል ብሄልን የማይወዱ ኢትዮጵያዊ እንደሆኑ ይነገርላቸዋል መምህር ታዬ በቅርቡ የቦረና አካባቢ ወገኖች በተከሰተው ድርቅ መጎዳታቸውን ተከትሎም ከአምስት ሚሊዮን ብር በላይ በግላቸው አሰባስበው ማድረሳቸውም አይዘነጋም መምህሩ በመንግስት አካላት ከታፈኑ በኋላ ድብደባ እንደተፈጸመባቸው በማህበራዊ ትስስር ገጻቸው ላይ ካጋሮት ቪዲዮ መረዳት ተችሏል አቶ ታዬ አይናቸው ላይ እንደተመቱም የለቀቁት ቪዲዮ ያሳያል የቦረና ህዝብ በድርቅና ረሃብ ከባድ ችግር ውስጥ ሲገባ በግላቸው በርካታ ሚሊዮን ብሮችን በማሰባሰብ እርዳታ እንዳስተባበሩ መምህሩ ገልጸዋል ከዚያ በፊት ደግሞ ከመከላከያ ሰራዊት ጋር በግንባር መዝመታቸውን አስታውሰዋል በሁመራ ግንባር ከተህነቅ ታጣቂዎች ጋር 300 ሜትር ርቀት እስኪቀር ድረስ መፋጠጣቸውን እንዲሁም በቆቦ ቀድሞ በመገኘትና በቀጥታ ስርጭት በመዘገብ የበኩላቸውን እንደተወጡ አስታውሰዋል ኢትዮጵያ ግን የሸለመችኝ ይህን ነው ብለዋል አቶ ታዬ መምህርና አክቲቪስቱ ታዬ ቦጋ አለም ሀገር ኢትዮጵያ ለሸለምሽን ሽልማት አመሰግናለሁ ሲሉ ስላቃዘላ አስተያየታቸውን በማህበራዊ ትስር ገጻቸው ላይ ባጋሩት ቪዲዮ ገልጸዋል በሞት መሀከልም አልፍ ያለው ኢትዮጵያ የሸለመችን መረሳት የሌለበት በደንብ መሰመር ያለበት ኢትዮጵያ ላደረግኩት ነገር የሸለመችን የነገርኳቸውን በቀደመው ቪዲዮ ውስጥ ያለውን ስቃይ ነው አመሰግናል።